ምሽት አካባቢ ነበር በረራው። ኤርፖርት ላይ ስደርስ በሴኩሪቲ ነው ስማችንም ፓስፖርትም ሲሰጥ የነበረ ከውስጡ ነው ማለት ነው። ጠዋት ማታ በጣም ሰርቻለሁ። ትምህርት ራሱ የምማረውን ትምህርት እሱንም ትቼ ነው ይህን እድል መጠቀም አለብኝ ብዬ ስሰራ የነበረ። ብቁ ሆነህ እንደዚህ አይነት ስራ ሲፈጠር ደግሞ ትንሽ አይምሮ ይጎዳል። አሜሪካ ያው እንትኖች ጠይቀው ነበረ ለእኛ እንድትወጥ ምናምን ብለው። ፓስፖርት የሚት እንዳለ አላቅም፣ ትኬት የሚት እንዳለ አላቅም። ሀገሬን ኢትዮጵያን ሞክር ከምንም በላይ ያስደስተኛል። በአሁኑ ሰዓት ብቁ ሊሆን ይችላል። በአንተ ፋንታ ሄዶ ሜዳሊያ ውስጥም ሊያመጣ ይችላል፣ ወርቅም ሊያመጣ ይችላል፣ ብርም ሊያመጣ ይችላል። ግን ትክክለኛ ህግ መከበር ነው ያለበት። ስሜ ሀይለማርያም አማረ። ያው ሌላም በሀገር የምጠራው ስም አለ፣ ያው ቅጣያ ነው፣ አባረፋ ነው። እኔ ከዓለም የወጣቶች አሜሪካ ዩጂን ጀምሮ እስከ ዓለም ሻምፒዮና ከዛም አልፎ እስከ ሪዮ ኦሎምፒክ 2016 በፈረንጆች ማለት ነው፣ እስከዛ ድረስ ያው ተሳትፌ ሀገሬን ወክያለሁ። የኢትዮጵያ አትሌቲክስ ፌዴሬሽን ለኦሎምፒክ ምርጫ ያዘጋጃቸው ውድድሮች አንደኛ መጀመሪያ ሚኒማ ሎንግ ሊስት አለ፣ በሱ ነው። ሁለተኛ ደግሞ የኢትዮጵያ ሻምፒዮና ነው። ሶስተኛ ደግሞ በፖላንድ በተካሄደው ይሄ እንግዶ ታይም ትራያል ነው። በዛን ሰዓት በሁሉም ውጤታማ ነበር ሆኔ በኢትዮጵያ ሻምፒዮና። ኢትዮጵያ ውስጥ ባሉ አትሌቶች በመሰናክል የሁለተኛ ደረጃ ወይም የብር ሜዳሊያ እንዲሁም ደግሞ ሄንግሎ ትሪያል በነበረው ማጣሪያ የሶስተኛ ሆኜ የዓለምን ሚኒማ አሟልቼ ነው የኦሎምፒክ የሚያዘጋጅ ወይም የሚያሳትፈኝን ያመጣሁት። እናም ሆኖም ግን ያው አሁን ያለው ነገር እንደዚህ ነው። ያው እንደምታውቁት ነው፣ እንደዚህ አይነት ነገር ተፈጥሯል። ባዱ ላይ ያሰራል ማለት ነው። እኔ አንድና አንድ ከምንም በላይ ሀገሬን ኢትዮጵያን መወከል ከምንም በላይ ያስደስተኛል። ለምን እኔ ከዚህ በፊት በወጣት የዓለም ወጣት ዩጂን የዓለም ወጣት 2014 ላይ በተካሄደው የዲፕሎማ ነው ይዤ የመጣው። በዛን ሰዓት ራሱ አሜሪካ ያው እንትኖች ጠይቀው ነበረ ለእኛ እንድትወጥ ምናምን ብለው። ግን እኔ የበለጠ ሀገሬን ደግሞ ስለምወድ ሌሎችም እንትን ብለው ያኝ የበለጠ ሀገሬን ስለምወድ ነው። ለሀገሬ ልዩ ፍቅር አለኝ እና ስለዚህ ያው እንደዚህ ነው ያለው ነገር። ይሄ ነው እኔ ጥሩ ዝግጅት አድርጌያለሁ፣ በጣም ተዘጋጅቻለሁ። ጠዋት ማታ በጣም ሰርቻለሁ። ትምህርት ራሱ የምማረውን ትምህርት እሱንም ትቼ ነው ይህን እድል መጠቀም አለብኝ ብዬ ስሰራ የነበረ። ያው ትኩረት አድርጌ ነው ስሰራ የነበረው ኦቨር ትሬኒንግ እና እኔ ብሄድ ደግሞ ያው ሜዳሊያ ውስጥ ደግሞ እገባለሁ ብዬ አስቤ ነው። ወደፊትም አስባለሁ፣ አሁንም እያሰቡ ነው። እኔ በዚህ ብቻ ተስፋ አልቆርጥም፣ ገና ብዙ እንትኖች አሉ። ግን ያው ኦሎምፒክ ደግሞ ትልቁ እድልህ ነው፣ ለአንድ አትሌት ትልቁ እድልህ ነው፣ ትልቁ ታሪክህ ነው፣ የራስህ ታሪክህ ነው። በቃ ያው ያለው ነገር ደግሞ አንዳንዴ ብቁ ሆነህ እንደዚህ አይነት ስራ ሲፈጠር ደግሞ ትንሽ አይምሮህ ይጎዳል። እና እኔ በእርግጠኝነት ያው አሪፍ ነገር በዛ ዝም ብሎ እንደዚህ አይነት ጅምብር ባይኖር አሪፍ ነገር አመጣለሁ። ኦሎምፒክ ኮሚቴም አዎ ተቀብሎኝ ነበረ፣ አትሌቲክስ ፌዴሬሽን አምኖኝ ልኮናል። እስከ መጨረሻ ሰዓት ጉዞ በጁላይ 24 እንደምንሄድ እንደምንበር ነበር የተነገረን። እንደ ማልሄድ ያወቁት እንግዲህ ከዛ በፊት ምንም ማቀው ነገር የለም የተነገረኝ ነገርም የለም። እንደገና አልፎ ተርፎ ደግሞ ያው ምሽት አካባቢ ነበር በረራው። ኤርፖርት ላይ ስደርስ በሴኩሪቲ ነው ስማችንም ፓስፖርትም ሲሰጥ የነበረ ከውስጡ ነው ማለት ነው፣ የስራ አስፈጻሚ ኮሚቴዎች እና የስራ አስፈጻሚዎች እንደዛ ነው። ያው የተነገረኝ ነገር ምንም ነገር የለም፣ ምንም የሰማሁት ነገር የለም። መጨረሻ ላይ እንደዚህ አይነት ነገር ነው እንግዲህ አትሄድም ያሉኝ። ፓስፖርት የሚት እንዳለ አላቅም፣ ትኬት የሚት እንዳለ አላቅም። ያው በዚህ ምክንያት ምሽት አካባቢ ከምሽቱ 4 ሰዓት አካባቢ ነው ወደ ሆቴል የተመለስኩት። በጣም ልዩ ስሜት ነው የተሰማኝ። ለምን የሰራውን ስራ አንተ ለሌላው ምንም ላይመስሉ ይችላል፣ ስራህን አንተ ብቻ ነው የምታውቀው። ለምን መስዋዕት አድርገህ ነው የምትሰራ። አትሌቲክስ በቃ ከምንም በላይ ከምንም እንደ ታታሪ ገበሬ፣ እንደ ታታሪ ወታደር፣ እንደ ማንኛውም ታታሪ ሰራተኛ ሆነ ነው የምትሰራው። ለምን ለማሸነፍ ነዋ። እና በጣም በቃ ውስጤ እንትን አለ የሆነ ነገር እንትን ለማ። ግን በተዘዋዋሪ ደግሞ ዲሲፕሊን የሚባል ነገርም አለ። እሱን እንትን ብዬ ነው ያው ራሴን አረጋጋው።
እና አሰራራቸው ደግሞ ምንም ያለው ነገር የተፈጠረ ለምን አስረብኝ ምናም ብዬ ስጠይቅ ምንም እናቀው የለም ብሎ ነው የሥራ እንትን ፓስፖርት ሰጠን የነበረው ገዛይ ያስረዳኝም አልቻለም ወደ ውስጥ ገቡ ወደ በረራ ክፍል ማለት ነው እና በዛን ወቅት በጣም ልዩ ስሜት ነው የተፈጠረኝ ለምን አላሰብኩም በጣም ነው የደነገጠው እኔ እንደምሄድ ነው ስሜቴ ደስታ ነበርኝ በቃ ቶኪዮ ቶሎ ብደርስ እያልኩ ነበር ሳስቤ ነበር ሙሉ ሂንታል ዘመናዊ ሂንታል ጊዜያት 8 ወር ብቻ አይደለም ለኦሎምፒክ ብዬ ከዛ በፊትም ህልሜ ነው ግን ህልምህን ደግሞ ምንም በማይችል ሰው ወይም ደግሞ ዝም ብሎ በራሱ ፍላጎት በራሱ አይምሮ ብቻ አለ በሚሄድ ሰው የራስን አይምሮ የራስን ህልም ሲያጨልምብህ ልዩ ስሜት ነው የሚፈጠርብህ ማንንም አልጠየቁም ለምን እንደምታውቀው እነ ዶክተር አሸብርም ቀድሞ ሂደዋል እሱ ሰውዬ ገዛይ አልከውም የተባለውም ሂደዋል በዛን ሰዓት ደግሞ ማታ ነው ማንም ትላ አልችልም ያው ነጋሽ ቢልልኝ ችግር የለውም ተረጋጋ ምናምን ብለው እነሱ እንደናሉኝ ያውንም እንግዲህ ያለውን ነገር እንትስከሚል ብዬ ዝም አልኩ ይበቃ ራሴ እንትን እንጂ ወዲያ ወዲያ ያሉት ነገር የለም ለምን እንደዛ አይነት ክስተት ሲከሰት ማንም ብዬ ጠይቃለሁ ከበደኝ በቃ እንደኛ አሰራራቸው በቃ አስጠላኝ እንደኔ እንደኔ አሁንም ሁሉም ነገር አሁንም ተስፋ ይኖራል ብዬ ነው እንትን ብል ቀረው ብዬ እኔ ራሴ እንትን አለም ለምን ነገም ዛሬም በረራለ ነገም በረራለ ውድድሩ ደግሞ ገና ሙስማታ ወይም አርብ ለአርባ እንትማያ ነው መንጊያ አካባቢ ነው ስለዚህ እኔ ለኢትዮጵያ ህዝብ ማስተላልፈው አንደኛ ሁሉም ነገር እኔ ኢትዮጵያን በጣም ነው የምወደው ኢትዮጵያን ህዝብ ወዳለሁ ኢትዮጵያን ወዳለሁ ለሀገሬ መሮጥ ፈልጋለሁ መቼም ቢሆን ሀገሬ ማስጠራት ነው የምፈልገው እና አንዳንድ እንትኖችን ደግሞ እንደዚህ አይነት ስራዎች ሲሉ በቃ ከተማ አረግ አለባቸው ህዝቡ ከአትሌቲክስ ጎን መሆን አለበት ብዬ ነው ማስተላለፍ እንፈልጋለሁ እኔ አሁን ሶሻል ሚዲያ ምና እንትን አላሉ እንደ አጋጣሚ ስልኬ የሆነ ስልኬ እንትን እያልኩ እያሽከርክሩ እያለ ተሰብሮብኝ ነበር እና አላየውም ነበር ሶሻል ሚዲያ ግን በአጋጣሚ ዛሬ ጠዋት ነበር ያየሁት ከዛ በፊት እንትን ሲሉት የነበረ ነው እና ሰው እንደዛ ሶሻል ሚዲያ ማህበራዊ ገጾች ላይ የሚጽፋቸውን ኮሜንቶች አይቻለሁ በቃ አሪፍ ነው ደስ ይላል ድጋፉ ምኑ ሙስናን መታገንዳል ለምሳሌ አሁን አንድ አትሌት በአሁኑ ሰዓት ብቁ ሊሆን ይችላል ባንተ ፋንታ ሄዶ ሜዳሊያ ውስጥም ሊያመጣ ይችላል ወርቅም ሊያመጣ ይችላል ብርም ሊያመጣ ይችላል ግን ትክክለኛ ህግ መከበር ነው ያለበት ዶፒንግ ማለት እኮ ነው በቃ ዶፒንግ አሁን የሆነ ነገር ብታሸንፍ ምንም አይደለም ዶፒንግ ወስደህ ይሄም ያንድን ንብረት ወስደህ ሂደህ እንትን ማለት ወርቅ ብታመጣ ምንም ተቀባይነት የለውም ለምን በህግና በህግ ስር ነው ያለነው ህግን ማክበር አለብን መጀመሪያ ላይ ህግ ነው መቅደም ያለበት ማንንም ሰው እኮ የራሱን እንትን ነው ህጉን ተከትሎ ነው መሄድ ያለበት እንጂ እንኳን ወርቅ ዳይመንድ ቢመጣም ህግ ከሌለ ለኢትዮጵያ ዝም አይደለም ህግ ነው ማክበር ያለበት ብርቁ አይደለም ወርቅ ለምን ህግና ህግ ሲከበር ነው ሁሉም ነገር ደስ የሚለው እንጂ ምንም አንድ ሳይያስፈቅድ ውስጥ ለውስጥ የሚሰራ ስራ በጣልቃ ገብነት አንተ በማታቀው ነገር ስራን ብቻ ስራና ስራን ብቻ ነው መስራት ጧት ትሰራለህ ጊዜ የለም ማታ ትሰራለህ ሌላው ግን አንተ ስራ ወሬ ይሄደ እንትም ይል ከሆነ ይሄ ጥሩ አይደለም አብሮ የተሳተፈ አትሌት ለምሳሌ ሌላ ነገር ለንገራችሁ አንድ የዓለም ሻምፒዮን ለምሳሌ ዛሬ ፋይናል ነው የዓለም ኦሎምፒክ ፋይናል ነው ልበል አንተ ወይም አንተ ኦሎምፒክ ያልፋልና ካልተሳተፈ ማለት ነው በጣም ጀግና አትሌትም ይሁን ዛሬ ካልተሳተፈ የውድድሩ ከለለ ለልጁ ብሎ አይዘጋጅለትም ለምን ህጉን ተጠብቆ ነው በቃ መወዳደር ያለበት የዓለም ኦሎምፒክም አለፈው ኦሎምፒክም አለፈው የዓለም ሻምፒዮንም አለፈው ስለዚህ ለሱ ላንድ ሰው ወይም ለተወሰነ ሰዎች ተብሎ ለተወሰነ እንኳን ለሰው ለሀገር ተብሎ አይዘጋጅም ይሄም እንደዛ ነው የኢትዮጵያ አትሌቲክስ ፌዴሬሽን ግና ህጉን ጠብቆ ውድድሮችን ብዙ ውድድሮችን አዘጋጅቷል የኢትዮጵያ ሻምፒዮና የኢትዮጵያ ትሪያል የንግሎ ሎንግ ሊስት ይባላል በዚህ ለጉዳት እኮ ማንንም እኔም ከጉዳት ነው ከብዙ ዘመናት በኋላ ነው ግን በዘንድሮ አቅም ጥሩ ላይ ነበርኩ ያው እንግዲህ አብረን ምን ያው ነገር ይሆናል እንትስ አንደኛው የኢትዮጵያ ኦሎምፒክ እኔ የኦሎምፒክ ኮስ ጀመር ኦሎምፒክ ነው ውስጥ ያሉ ሰዎች አሁን ለምሳሌ በኔ ቂም
የለባችሁም ለምን ማንም እኔም አላቃችሁም ምናልባት አንዳንድ ሲመጡ እንደዚህ እንትን ላል እንጂ እኔም ላያውቁኝ ይችላሉ ግን ያው ውስጥ ለውስጥ የሚያውቁ ወይም ደግሞ የሆነ በቃ ራስን ጥቅም ብለው ነው እዛ ጣልቃ የሚገቡ ሰዎች አሉ እነዚህ ሰዎች ህግና ህግ አክብረው ስፖርቱን እንዲያገኙ መሆን አለበት አትሌቲክስ እኮ ኢትዮጵያ ውስጥ የአትሌቲክስ ከማንም በላይ እኔ ብዙ ውድድሮችን አይቻለሁ የዓለም ሻምፒዮን አለ ኦሎምፒክ የዓለም ሻምፒዮንና ኦሎምፒክ ከእግር ኳስ በላይ ነው ተመልካች የሚገባ ከማንም በላይ ግን ለምሳሌ አሁን የአውሮፓ እግር ኳስ ማህበር በአውሮፓ ስቴዳው እግር ኳስን ትኩረት አድርገው ስለሰጡት ነው ያደገ ሌላ ሀገር አሁን ወደ ህንድም ሄድ ህንዳውን እግር ኳስ ላይ ወድ ይችላል የራሳቸውን ስፖርት ነው የሚያሳድጉ የሆነ እንትን አለ እንትን ክሪኬት ይባላል አሜሪካውን የቮሊቦል እንትን ቮሊቦል ሳይሆን ባስኬትቦል ነው ማለት ኢትዮጵያ ውስጥ አሁን በብዙ ነገር በዲኤስቲቪ የኢትዮጵያ ሻምፒዮና የተለያዩ እንደ ዳይመንድ ሊጎች ምናምን የራሱ መዘጋጀት ይችል ነበር ግን አሰራር ስለሌለ ነው ያላደገ እንጂ እኮ ማንንም ስፖርት እኮ ከማንም አይበልጥም ዘገባውም በአትሌቲክስ የራሱ ማደግ ይችል ነበር እና ያው እንደዚህ አይነት ስራ ወደፊት ይጠናከር ደስ ይለኛል ማለት ቸርለስነት ነው አሁን ይሄ ምልክ ስፖርት አሁን ስፖርት ስታየው በሱ ቤት አሁን በኦሎምፒክ በሱ ቤት ዝም ብሎ አትሌቶችን ብቻ የሚያሳትፍ ይመስላል ግን ስፖርት ደግሞ ማንኛውም የጋዜጠኛም በለው ነጋሪም በለው መምራን ተማሪ ማንም ይከታተለዋል አንድም ያረግ ነው ስፖርት ሁሉም በእይታ ነው እና ኬርለስነት ስለሌለው ነው እንጂ ለኢትዮጵያ ህዝብ ቢታሰብ ኑሮ ትኩረት ተሰጥቶ ለክብር ተብሎ ብዙ ነገር ይደረግ ነበር ያው ክብር ስለሌለ ነው እንደዚህ ክብርን መታገኘው ደግሞ አንድ ምሳሌው ሰላማዊ ጦርነት በስፖርት ነው ራስን ተወክልበታል ራስን ተወክልበት ነው